በአማራ ክልል ሰሜን ሸዋ ዞን አጣይ ከተማ አካባቢ ከተናንት ጀምሮ ታጣቂዎች ተኩስ ከፍተው ጉዳት ያደረሱብን ነው ሲሉ የከተማዋ ነዋሪዎች ተናገሩ። ከነዋሪዎቹ መካከል አንዱ ለዶች ቨለዲ ደብሊው እንደተናገሩት ካለፈው ሐሙስ ጀምሮ ከባድ መሳሪያ የታጠቁ ኃይሎች በከተማዋ ነዋሪዎች ላይ ጥቃት በማድረሳቸው ሞትና የአካል ጉዳት ደርሷል። ችግሩ በአጣይ ከተማ ነዋሪዎችና በኦሮሞ ብሔረሰብ አስተዳደር ነዋሪዎች መካከል የተደረገ ሳይሆን ጥቃቱ እየተፈጸመ ያለው በታጠቁ ኃይሎች ነውም ተብሏል። ዘመናዊ ጦር መሳሪያ በመትረየስ በስናይፐር በM14 በቦምብ የታገዘ ቴክኒካል ስልጠና የወሰደ ልዩ መለያ የለበሰ ሚሊተሪ ስልጠና ወታደር ነው። ስለዚህ እንደኛ ግምት ኮኔክሽን የነው ነው። ነዋሪው ችግሩን ለመከላከል የአማራ ክልል መንግስትና የዞኑ አስተዳደር ያደረጉት ጥረት የለም ሲሉም ይወቅሳሉ። አሁን በአጣዬ ከተማ ዝርፊያ እንዳለና የከተማዋ ነዋሪም ወደ አጎራባች ከተሞች እየሄዱ እንደሆነ የአይንማኞች ይናገራሉ። የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ ወይዘሮ ሰዓዳ ኢብራሂም በበኩላቸው የክልሉ መንግስትም ሆነ የሰሜን ሸዋ ዞን አስተዳደር ችግሩን ለማስወገድ አልተንቀሳቀሰም የሚለውን ስሞታ እንደማይቀበሉ አመልክተው አካባቢውን እያተራመሰ ያለው ኃይል የኦነግ ሰራዊት ነው ብለዋል። ኦነግ አመጣጡ ያው የተደራጀ ኃይል ነው። በጣም ብዙ ኃይል ነው ያለው። አካባቢው የአማራ ክልል አመራር ያስሙን እያደረገ ነው ያለው። መንግስት የለም ያስጨረሰን ነው የሚባለው ነገር ማለት ነው። እውነት የራቀ ነው። የጸጥታ ኃይል አለ፣ አድማበታኝ ገብቷል፣ ልዩ ኃይል አለ፣ ሚሊሻ አለ። ያ ብቻ ሳይሆን መንግስት እንደውም ማለት ነው ዙሪያ ሁሉ ካሉት ያስገባቸዋሉ፣ ሰላም አስከባሪዎች ማለት ነው። ከአቅም በላይ ነው የኦነግ አመጣጡ። በሰውና በንብረት ላይ ከፍተኛ ጉዳት መድረሱን ያረጋገጡት ወይዘሮ ሰዓዳ ኢብራሂም መጠኑ ግን ገና እየተጣራ እንደሆነ አስረድተዋል። ስለ ጉዳዩ የኦሮሞ ብሔረሰብ አስተዳደር የሰላምና ደህንነት መምሪያ ኃላፊ የሆኑት አቶ አሊ መሐመድን ለመጠየቅ የባህር ዳሩ ዘጋቢያችን አለምነው መኮንን በእጅ ስልካቸው ላይ በተደጋጋሚ የደወለ ሲሆን ስብሰባ ላይ ነኝ እንዳሉትና ሐሳባቸውን በዘገባው ማካተት እንዳልቻለ ገልጾልናል። ሰሞኑን በጋምቤላ ክልል ሁለት ወረዳዎች ንፋስ ቀላቅሎ በጣለ ዝናብ የአንድ ሰው ህይወት ሲጠፋ በሰዎችና በንብረት ላይ ደግሞ ጉዳት መድረሱ ተገለጸ። በአቦቦ ወረዳ ሰሞኑን በጣለው ከባድ ዝናብ 104 የቆርቆሮ ክዳን ያላቸውና 62 የሳር ክዳን ያላቸው ቤቶች፣ ትምህርት ቤቶችና የሃይማኖት ተቋማትን ጨምሮ በአጠቃላይ 178 ቤቶች መፍረሳቸውን የጋምቤላ ክልል መንግስት የፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡደል አጉዋ ለዶቼ ቬለ በስልክ ተናግሯል። የአካል ጉዳት የደረሰባቸው 5 ሰዎች በጤና ተቋማት ህክምና እየተደረገላቸው እንደሆነም አመልክቷል። ከዚህ ቀደም ብሎ በኢታንግ ልዩ ወረዳ ፑኩሙ ቀበሌ በጣለው ንፋስ የቀላቀለ ከባድ ዝናብ እንዲሁ 75 መኖሪያ ቤቶችና 4 የመንግስት መስሪያ ቤቶች መፍረሳቸውን አቶ ኡዱል ተናግሯል። በኢስታንጉ አደጋ የአንዲት እናት ህይወት ሊጠፋ ችሏል። በጋምቤላ ንኬፔዎ ወረዳም በተመሳሳይ ሁኔታ በደረሰ አደጋ 40 ቤቶች መፍረሳቸውን ኃላፊው ገልጿል። የጋምቤላ ክልል ካቢኔ ሰሞኑን ባሳለፈው ውሳኔ አደጋ ለደረሰባቸው ወገኖች መርጃ የሚሆን የ3 ሚሊዮን ብር የእርዳታ ገንዘብ ማስደቁንም የባህር ዳሩ ዘጋቢያችን አለምነው መኮንን የላከልን ዜና ያስረዳል። ካታር ውስጥ ከዛሬ ጀምሮ ለውጭ ሀገር ሰራተኞች አነስተኛውን የደሞዝ ክፍያ መጠን የሚያስከብር ህግ ተግባራዊ ይሆናል። የካታር የዜና ምንጮች እንደዘገቡት የሀገሪቱ የሰራተኛና ማህበራዊ ጉዳዮች ሚኒስቴር አዲሱን ዝቅተኛ የደሞዝ አተገባበር ይፋ አድርጓል። አዲሱ የክፍያ ሁኔታ ለሁሉም ሀገር የጉልበት ሰራተኞች ጭምር ተፈጻሚ እንደሚሆን ሚኒስቴሩ ገልጿል። ካታር ዝቅተኛ ብላ ያስቀመጠችው ክፍያ 1000 የካታር ሪያል ወይም 275 ዩኤስ ዶላር ገደማ ሲሆን ይህም በአካባቢው ካሉ ሀገራት አድሏዊ ያልሆነ የዝቅተኛ ደሞዝ መብትን በማስከበር ረገድ ሀገሪቷን የመጀመሪያ ያደርጋታል ተብሏል። በህጉ መሰረት አሰሪዎች ለሰራተኞች መኖሪያና ምግብ ማቅረብ ይጠበቅባቸዋል። ይህንን የማያቀርቡ ከሆነ ደግሞ ሰራተኞቻቸው የምግብና የቤት ወጪያቸውን መሸፈን እንዲችሉ ቢያንስ ከ300 እስከ 500 ሪያል መክፈል ይኖርባቸዋል። ሀገሪቱ ይህንን ህግ ተግባራዊ ማድረግ የጀመረችው ጋርዲያን የተሰኘው የብሪታንያ ጋዜጣ ባለፈው ወር በሀገሪቱ ከጎርጎሮሲያኑ 2010 ዓ.ም አንስቶ ከ6500 በላይ የህንድ፣ የፓኪስታን፣ የኔፓል፣ የባንግላዴሽ እና የስሪላንካ የጉልበት ሰራተኞች ካታር ውስጥ መሞታቸውን ከዘገበ በኋላ ነው።
አድማጮች በመከታተል ላይ ያላችሁት ከዶች ቨለ ዲደብሊው የሚተላለፈውን የዓለም ዜና ነው። 200 የሚጠጉ የጀርመን ፖለቲከኞች የኮቪድ-19ን መከላከያ ክትባት አስትራዜኒካን ለመከተብ ምንም አይነት ስጋት የላቸውም። የጀርመን ዜና ምንጭ ዲፒ መገናኛ ብዙሃን መጠይቅን ዋቢ አድርጎ እንደዘገበው የጀርመን መራሒተ መንግስት አንጌላ ሜርክል የመከላከያ ሚኒስትሯ አነግሬት ክራምፕ-ክራምባወርና ሌሎች ፖለቲከኞችም ተራቸው ሲደርስ በአስትራዜኒካ ክትባትም ቢሆን ለመከተብ ፍቃደኝነታቸውን አሳይቷል። ጀርመንና ሌሎች በርካታ የአውሮፓ ሀገራት ክትባቱን በመውሰድ ጥቂት ሰዎች ላይ ከሞት ለሞት ያደረሰ አደጋ ጉዳት ከደረሰ በኋላ አስትራዜኒካን መከተብ አቋርጠው ነበር። ጀርመን የአውሮፓ መድኃኒቶች ተቋም ክትባቱን ጥቅም ላይ ሊውል የሚችል አስተማማኝ መድኃኒት እንደሆነ ሐሙስ ዕለት ካስታወቀ በኋላ ለጥቂት ቀናት አቋርጦ የነበረውን ክትባት መልሳ መስጠት ጀምራለች። በዩናይትድ ስቴትስና በቻይና መንግስት ሚኒስትሮች መካከል የተካሄደው የሁለት ቀናት ጉባኤ አስታራቂ ድምጾች ተሰምተውበት ተጠናቀቀ። ይሁንና ሁለቱ ሀገራት ልዩነታቸውንም በግልጽ አስቀምጧል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን እንደገለጹት ውይይቱ እንደተጠበቀው ጠንካራና ቀጥተኛ ነበር። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሁለቱን ትልልቅ ሀገራት የጋራ ፍላጎት በመጥቀስ ልዩነታቸውን በመጨረሻ ለማጥበብ ሞክሯል። እነዚህም ኢራን፣ ሰሜን ኮሪያ፣ አፍጋኒስታንና የአየር ንብረት ቀውስ ናቸው። ጆ ባይደን ስልጣን ከተረከቡ በኋላ ሁለቱ ሀገራት በአላስካ ግዛት ባካሄዱት የመጀመሪያው ጉባኤ ላይ የመጀመሪያው ዕለት የመገናኛ ብዙሃን በተገኙበት ጠንካራ ቃላት ተለዋውጠው ነበር። ብሊንከን ቻይና ዓለም አቀፋዊ መረጋጋት የሚፈጥሩ ደንቦች ላይ አሉታዊ ጫና እየተፈጠረች እንደሆነ፣ ከዚህም ሌላ በቻይናና በራስ ገዟ ሆንግ ኮንግ መካከል ያለውን ግጭት ሲያነሱ፣ ቻይና በበኩሏ በሀገር ውስጥ ጉዳዮች ላይ የሚደረግ ጣልቃ ገብነትን አጥብቃ እንደምትቃወምና ለዚህም ከባድ እርምጃዎችን እንደምትወስድ አሳስባ ነበር። ቶኪዮ በመታሰናግደው የኦሎምፒክ ውድድሮች ላይ በኮሮና ወረርሽኝ ምክንያት ምንም አይነት ከውጭ ሀገር የሚጓዙ ተመልካቾች ታዳሚ እንደማይሆኑ ተገለጸ። የአዘጋጅ ኮሚቴው ከዚህ ውሳኔ ላይ ደረሰው በሽታው ይበልጥ እንዳይስፋፋ ስጋት ስላደረበት እንደሆነ አስታውቋል። ቲኬት አስቀድሞ የገዙ የውጭ ተጓዦችም ወጪያቸው ተመላሽ ይደረግላቸዋል ተብሏል። ቅርብ ጊዜ ጃፓን ውስጥ የተደረገ አንድ መጠይቅ እንደሚጠቁመው አብዛኞቹ ጃፓናውያን ባለፈው አመት ለአንድ አመት የተገፈው ይኸው የኦሎምፒክ ውድድር ዳግም ቢራዘም ወይም ጨርሶ ቢሰረዝ ይመርጣሉ። እስካሁን ድረስ 1 ሚሊዮን የሚጠጉ ቲኬቶች ከውጭ ለሚጓዙ ታዳሚዎች ተሸጧል። የኦሎምፒክ ውድድሮች በጃፓን ቶኪዮ ከጎርጎርሲያኑ ከሐምሌ 23 እስከ ነሐሴ 8 ቀን 2021 ዓ.ም ባለው ጊዜ ውስጥ ይካሄዳል ተብሎ ይጠበቃል። የደረሱን ዘገባዎች አሉ። ቀዳሚው የሚሆነው በትግራይ ክልል የሚንቀሳቀሱ 3 የፖለቲካ ፓርቲዎች የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል የተፈጠረውን ሰብአዊ ቀውስ ገለልተኛ ሆኖ ማጣራት መቻሉ ላይ ጥርጣሬ እንዳላቸው አስታወቁ። ሳልሳዊ ወያነ ትግራይ፣ የታላቋ ትግራይ ብሔራዊ ሸንጎ፣ ባይቶናና የትግራይ ነጻነት ፓርቲ በጋራ በሰጡት መግለጫ እንዳሉት የኢትዮጵያ ሰብአዊ መብት ኮሚሽን የማይካድራ የጅምላ ጭፍጨፋን አስመልክቶ ያወጣው ሪፖርት በተቀረው የትግራይ አካባቢ የከፋ የሰብአዊ መብት ጥሰት እንዲፈጠር አስተዋጽኦ ነበረው ብለዋል። የኢትዮጵያ የሰብአዊ መብት ኮሚሽን በበኩሉ በትግራይ ክልል ብቻ ሳይሆን በመላ ሀገሪቱ ገለልተኛ የማጣራት ስራ እየሰራው ነው ብለዋል። ሚሊዮን ኃይለ ስላሴ ከመቀሌ ተጨማሪ ዘገባ አለው። ከጥቅምት ወር መጨረሻ ጀምሮ በትግራይ የተካሄደ ባለው ጦርነት በርካታ የሰብአዊ መብት ጥሰቶች ስለመፈጸማቸው በተለያዩ ዓለም አቀፍ የመብት ተሟጋች ድርጅቶች እየተገለጸ ይገኛል። የተባበሩት መንግስታት ድርጅት ጨምሮ የተለያዩ አህጉራዊ ህብረቶች፣ ሀገራት በተናጠል እንዲሁም ተቋማት ምናልባትም የጦር ወንጀል ሊሆኑ ይችላሉ ተብለው የተጠረጠሩ በትግራይ የተፈጸሙ ተግባራት እንዲጣሩ ሲጠይቁ ቆይተዋል። በቅርቡ የወጡ መረጃዎች እንደሚያመለክቱት ደግሞ ኢትዮጵያ ባቀረበችው ጥያቄ የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት የሰብአዊ መብት ድርጅት ጋር በጋራ በመሆን በትግራይ ምርመራ ለማካሄድ መስማማታቸው ተዘግቧል። ይህ ሁኔታ በትግራይ በተፈጸሙ የሰብአዊ መብት ጥሰቶች ዙሪያ በገለልተኛ አካል ምርመራ ይደረግ በማለት በተደጋጋሚ ጥያቄ ሲያቀርቡ ከነበሩ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ዘንድ ተቃውሞ ገጥሞታል። ሳልሳይ ወያነ ትግራይ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶና እንዲሁም የትግራይ ነጻነት ፓርቲ በጋራ በሰጡት ማብራሪያ በኢትዮጵያ ሰብአዊ መብት ኮሚሽን ገለልተኝነት፣ ታማኝነትና አቅም ዙሪያ እምነት እንደሌላቸው አንስተዋል።
የትግራይ ነጻነት ፓርቲ ቃል አቀባይ ዶክተር ደጀን መዝገበ በጦርነቱ መጀመሪያ አካባቢ ማይካድራ ላይ የተፈጸመው ጥቃት ሆን ተብሎ ዓለም በተሳሳተ መንገድ እንዲረዳው በማድረግ ተግባር የኢትዮጵያ ሰብአዊ መብት ኮሚሽንን ይከሳሉ። በዚህና ሌሎች ምክንያቶች ደግሞ በኮሚሽኑ ገለልተኝነት ዙሪያ ጥያቄ ያነሳሉ። ማይካድራ እንደዛ ከተደረገ በኋላ ይሄ አሁን እመረምራለሁ ኢንቨስቲጌት አደርጋለሁ እያለ እየተናገረ ያለ ድርጅት የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው ምንም አይነት ጥናት ሳያደርግ ወገንተኛ ሆኖ ጠላቶች የበለጠ ጭካኔ እንዲጨምሩ በሚያደርግ ሁኔታ ሲቀሰቅስ ነበር። የትግራይ ህዝብ በሌሎች ተወላጆች ላይ ያደረገው ግፍ እንደሆነ አድርጎ ምንም ሳይጣራ ለዓለም ያሳሳተ የሰብአዊ መብት ኮሚሽን መመርመር ነው እንጂ ያለበት ራሱ መርማሪ ሆኖ መምጣት አይችልም። የጋራ መድረክ መስርተው በወቅታዊ የትግራይ ጉዳይ ዙሪያ በጋራ እየሰሩ ካሉ 3 ፓርቲዎች መካከለ የሆነው ሰርታዩ ያነ ትግራይም እንዲሁ በኢትዮጵያ ሰብአዊ መብት ኮሚሽን ታማኝነት አቅምና ገለልተኝነት ላይ እምነት እንደሌለው ይገልጻል። የፓርቲው ከፍተኛ አመራር አቶ አብለሎም ገብረ ሚካኤል ማይካድራ ላይ የተደረገው ነገር ቀጥሎ ለመጡት አትሮሲስ ደምበኛ ቅርጽ ወይንም ደምበኛ ስዕል ያስያዘ ነው። ሁለተኛ ደግሞ አራት ወር ያውል ነገር ሲደረግ ድምጹ አልተሰማም። ድምጹ የተሰማው ሁሉ ነገር ካለቀ በኋላ የሆነ አንድ ሪፖርት አወጣ። ያም ሪፖርት ምን ብሎ ገረፍ ገረፍ እንጂ እንደ ኢትዮጵያዊ ተቋም ትግራይ ደግሞ እንደ ኢትዮጵያዊነቱ የትግራይ ህዝብ ላይ የደረሰበትን ነገር በይገባኛልና በይመለከተኛል መንፈስ አጣርቶት የሰራው ነገር። ስለዚህ እንዲህ አይነት ተቋም ለማመን እንቸገራለን። ስለዚህ እሱ ጠርቶ እሱ ጋብዞ የሚያመጣቸው የማጣራት ስራዎች ተአማኒነታቸው ጥያቄ ውስጥ የገባ ነው። ስለዚህ ምንድነው እኛ የምንፈልገው? በግልጽ ጉዳቱ እሱን የሚያክል መጠን ሊያጣራ ሊሰራ የሚችል ልምድም ብቃትም ተአማኒነትም ያለው ተቋም እንዲመጣ ነው። በኢትዮጵያ ሰብአዊ መብት ኮሚሽን ስለሚነሱ የገለልተኝነትና ሌሎች ጥያቄዎች ዙሪያ የኮሚሽኑ ከፍተኛ አማካሪና ቃል አቀባይ የሆኑት አቶ አሮን ማሹን አነጋግረናል። የገለልተኝነት ጥያቄ ማኮ የራሳችን ትራክ ሬከርድ ምላሽ ይሰጠዋል። በየቦታው ነው፣ የትግራይ ክልል ብቻ አይደለም፣ በኦሮሚያም፣ በአማራም፣ በቤኒሻንጉልም ምርመራ የምናካሄደው እና የምናወጣቸው ሪፖርቶች ራሳቸው ይህን ምላሽ ይሰጣሉ። የትግራይን ኬስ የተለየ ኬስ ነው። ምክንያቱም ይሄ አሁን ኮንፍሊክት ያለበት ክልል ነው። ኮንፍሊክት እስካለ ድረስ በፈለግ ተዘዋውረ እኮ ምርመራ ማካሄድ አችልም። ሁለተኛ ነገር ደግሞ መመሰለ የአክሴስ ጉዳይ ነው። አክሴስ ሙሉ ለሙሉ ሳታገኝ እንደፈለግ ተዘዋውረ ኢንቨስቲጌት ማድረግ አችልም፣ ምርመራ ማካሄድ አችልም። ያ ነው ያንን ለአንዴና ለመጨረሻ ምላሽ ለመስጠት ነው አሁን ከተባበሩት መንግስታት ኦፊስ ኦፍ ዘ ሃይ ኮሚሽነር ፎር ሂውማን ራይትስ ጋር ተባብረን ጆይንት ኢንቨስቲጌሽን የምናካሄደው። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብት ኮሚሽን በማይካድራ ዙሪያ እስካሁን ያወጣው ሪፖርት የመጀመሪያ ደረጃ መሆኑ ያነሱት አቶ አሩን ማሾ ዝርዝር ማጣራት በሂደት ላይ እንደሚገኝ አንስተዋል። ከዚህ ውጪ የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት ተመሳሳይ ተቋም በትግራይ ላይ ያደርጉት ባቀዱት ምርመራ ዙሪያ ተጨማሪ ማብራሪያ እንደሚወጣ ኮሚሽኑ ጠቁሟል። ለዲደብሊው ዘገባ ሚሮናይ ስላሴ መቀለ። የገበታ ለሀገር ፕሮጀክት አካል የሆነው የወንጪ ደንዲ ኢኮቱሪዝም ፕሮጀክት የግንባታ ሂደት ዛሬ በይፋ ተጀመረ። በሶስት ምዕራፎች ተከፍሎ እንደሚሰራና የመጀመሪያው ምዕራፍ በአንድ ዓመት የጊዜ ገደብ ውስጥ ይጠናቀቃል የተባለለት ፕሮጀክቱ በአካባቢው የላቀ የጎብኚዎች መስህብን ምርታ ያሳድጋል ነው የተባለው። የፕሮጀክቱ ኃላፊና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ በፕሮጀክቱ የሚጠቃለሉ በርካታ የቱሪስት መስህብ ማዕከላት እንደሚገነቡበትም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከፌዴራልና የክልል ባለስልጣናት ጋር በስፍራ ተገኝተው የፕሮጀክቱ ስራ መጀመርን በገለጹበት ስነ ስርዓቱ ላይ ወንጪን የቱሪዝም ማዕከል የሚያደርጉ ፕሮጀክቶች በተቀመጠላቸው ጊዜ እውን ይሆናሉ ብለዋል። ስዩም ጌቱ ከአዲስ አበባ ተከታዩን ዘገባ ልኮልናል። ታዲ ዘሩን ባላለሁ ወልደም ወንጪ ገዳም ውስጥ ነኝ። መጀመሪያ ይውል ምንም ጥቅም የለውም፣ ኢንትረስትም ብዙ አይመጡም። ድማታም ደግሞ ተሻምተን ነው ትንሽ ብር የምንቀበለው። ድምጻቸውን የሰማን አስተያየት ሰጪ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በሚገኘው የወንጪ ሐይቅ ዙሪያ ተወልደው አድገው በዚያውም ኑሯቸውን የመሰረቱ ናቸው። ሌላው ለአመታት መኖሪያቸውን በዛ ያደረጉት ነዋሪ የ83 ዓመት አዛውንት አቶ ለማ መገርሳ ለወንጪ ሐይቅ ጥበቃ ሲደረግ የቆየን ተግባርና በአካባቢው ያለውን ብርቱ የኑሮ ፈተና እንዲህ ገልጸውታል። እቺ ሀገር ላያን ዳገት ወስዶታል፣ ታችውን ውሃ ወስዶታል። የሚኖርበት
ሚውልበት የሚያድርበት ምንም አልነበረው። ግን አታክልትን እየተከለ በእጅ መዋ ብቻ የሚኖሩም ብዙዎች አሉ። ይሄ ጫካ ደግሞ አስር አባት ቆይተዋል። እስካሁን ድረስ እንዳይናችን እየጠበቅ ነው እንዳለው ነው ያለ። በጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት አስተባባሪነት ገበታ ለሀገር በሚል መርሃ ግብር ከተጠቃለሉ ሶስት ፕሮጀክቶች አንዱ የሆነው የወንጪ ደንዲ ኢኮቱሪዝም ፕሮጀክት ላቅ ያለ የተፈጥሮ ጸጋ ቢኖረውም የቱሪስት መዳረሻ እንዳይሆን የቱሪዝም መሰረተ ልማት ፈተና ሆኖበት ቆይቷል የተባለን የወንጪ ሐይቅ ዙሪያን ያለማል የተባለው ፕሮጀክት ግንባታው ዛሬ በይፋ ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ከሌሎች የፌዴራልና የክልል ባለስልጣናት ጋር በስፍራው ተገኝተው ያስጀመሩት ፕሮጀክቱ በሶስት ምዕራፎች እንደሚሰራም ተጠቁሟል። የወንጪ ደንዲ ኢኮቱሪዝም ፕሮጀክት ኃላፊ ዶክተር አብርሃም በላይ በፕሮጀክቱ ማስጀመሪያ ስነ ስርዓት እንዳሉትም ፕሮጀክቱ በምዕራፎች ተከፋፍሎ የሚሰራ ሲሆን የመጀመሪያው ምዕራፍ ዛሬ ያስጀመርነው ወደ ወንጪ ሐይቅ የሚወርድ አስፋልት መንገድ፣ የወንጪ ዙሪያ ተራራውን የሚዞር አስፋልት መንገድ፣ ሁለቱንም ሐይቆች የሚያገናኝ የአስፋልት መንገድና የማራቶን መንገድ፣ የኤሌክትሪክ መሰረተ ልማት፣ የጤና ማዕከል፣ የትምህርት ቤቶች፣ የቴሌኮም ማሻሻያ ፕሮጀክት፣ በባለ ሀብቶች የሚገነቡ ደረጃቸውን የጠበቁ መዝናኛ ማዕከሎች የሚያካትት ሆኖ የመንገድ ስራው በመከላከያ ኮንስትራክሽን ድርጅትና የቻይናው ሲሲሲሲ ተቋራጭ የሚከናወን ይሆናል። የወንጪን ሁለቱ ሐይቆች ያገናኛል የተባለው ይህ ፕሮጀክት በተያዘለት የአንድ ዓመት የጊዜ ገደብ ውስጥ ይጠናቀቃልም ተብሏል። በፕሮጀክት ማስጀመሪያ ስነስርዓቱ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድም ከመዲናዋ አዲስ አበባ ከ150 ኪሎ ሜትር በማይበልጥ ርቀት ላይ የምትገኝ የወንጪ ሐይቅ ፕሮጀክቱ የቱሪስት መዳረሻ እንደሚያደርጋትም ነው የተናገሩት። ወንጪን በሬዱ ተውሼ ሁንዱይም ቤካ የወንጪን ውበት ሁሉም ያውቋታል። ነገር ግን በርካቶች ቦታዋን መጥተው ሲያዩዋት በስማቸው እና በልጆቻቸው ጎጆ መትከል እንጂ ስለ አካባቢው የጋራ ልማትና ጥቅም ያሰቡበት አይመስልም። እንደምትመለከቱት ይህ ስፍራ ተራራማና ማንም ሊኖርበት የሚመኘው ነው። መሬቱም ከ3000 የላቀ ከፍታ ላይ መሆኑ መልካም የአየር ጠባይ ላብሶታል። ርቀቱም ቢሆን ከአዲስ አበባ 150 ኪሎ ሜትር ያልበለጠ ነው። ይህ ደግሞ በወርም በሁለት ወርም የሀገር ውስጥ ጎብኚዎችም ቦታውን ተመላልሰው እንዲመለከቱት ይረዳል። ከሀገር ውጭ የሚመጡ ጎብኚዎችም ላቅ ያለ ገንዘብ በዚህ ስፍራ ሊያፈሱ የሚችሉት ያኔ ነው። ቃል የሚገባላችሁም ኢትዮጵያን በዚሁ መንገድ መቀየር እንደምንችል ነው። እናም ትልቁ ነገር ሀሳብ ማመንጨት ይሆናል። ጅጅሮ አከደንደኝ ከናፍ ወንቲ ጉዳ አብጁሩ ዋሶንቴን ያዱ። ዛሬ የተጀመረው ፕሮጀክቱ በተያዘለት አንድ ዓመት ውስጥ እንዲጠናቀቅ ብሎም ቦታው የቱሪስት ማዕከል እንዲሆን ሰላም የማይተካ ሚና አለው ያሉት ጠቅላይ ሚኒስትር አብይ አህመድ ህብረተሰቡ አንድነቱና እሴቱን ጠብቆ መልካም መስተንግዶን ለእንግዶች እንዲያደርጉ ጠይቀዋል። በኮሻ ጉርጉራና የወንጪ ሐይቆች ዙሪያ የሚገነቡ የቱሪስት ማዕከላት ገበታ ለሀገር በተባለው ፕሮጀክት ውስጥ መጠቃለላቸው አይዘነጋም። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ወደ ሳምንታዊ ዝግጅቶቻችን ምዕራፍ ተሸጋግረናል አድማጮቻችን። ቀዳሚው የአድማጮች ማህደር ዝግጅታችን ነው። በደብዳቤ ፌስቡክና የቴሌግራም አድራሻዎቻችን የላካችኋቸው መልእክቶች የሚስተናገዱበት ዝግጅት ነው። ልደት አበበ እንዲያደራጅታለች። የአድማጮች ማህደር አብራ ውዱ ከሱዳን ገዳሪፍ በዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተሰጠው መግለጫ በጣም እንዳስቆጣው የገለጹበት መልእክት ደርሶናል። መልእክቱን ግን እርሶ በጻፉት መልኩ አየር ላይ ልናውለው አንችልም። እንደሚታወሰው ባለፈው ሮብ የውጭ ጉዳይ ሚኒስትሩ ብሊንከን ለምክር ቤት አባላት ባቀረቡት ሪፖርት በምዕራባዊ ትግራይ የዘር ማጽዳት ወንጀል ተፈጽሟል ብለው ነበረ። በዚህም ላይ የኢትዮጵያ መንግስት ወቀሳውን መሰረት የለሽ ሲል ውድቅ አድርጓል። በተለያዩ ሀገራት የሚገኙ በርካታ ኢትዮጵያውያንም አደባባይ በመውጣት ተቃውሟቸውን ገልጸዋል። በሻሻ ገዲቦ የተባሉ አስተያየት ሰጪ ደግሞ በደቡብ ክልል በተለይ በሀዲያ ዞን ደሞዝ በጊዜ አይሰጠንም፣ በዛ ላይ የሁለት ወር ደሞዝ እስካሁን አልተከፈለንም፣ ምክንያቱን አናውቅም፣ እባካችሁ የሚመለከተውን ባለድርሻ ጠይቁልን የሚል መልእክት ልከውልናል። የተከበሩ የዝግጅታችን ተከታታይ የሚመለከተውን አካል ለመጠየቅ የሚሰሩበትን መስሪያ ቤት ይጻፉልን። ቀጣዩ መልእክት የደረሰን የሁለት የተለያዩ የፖለቲካ ፓርቲዎች አባል በመሆናቸው በራሳቸውና በባለቤታቸው ላይ ጫና እየደረሰ መሆኑን ከገለጹልን አንድ አድማጫችን ነው። መንግስት ፍትሐዊ የሆነ ምርጫ እንዲካሄድ ከፈለገ በተለይ በክልልና ወረዳዎች ላይ መሻሻል የሚገባቸው በርካታ ነገሮች አሉ ይላሉ። የገጠማቸውን ነገር በስልክ እንዲህ ሲሉ ገልጸውልናል። ባለቤቴና እኔ ያው የሁለት አይዲዮሎጂዎች ተከታይ ነን። ያ ማለት እሷ የምትከተለው አሁን ያለው ገዢ ፓርቲ መንግስት ነው። እኔ ጋር ከመገናኘቷ በፊት የዚህ ፓርቲ አባል ናት። እስካሁን ስታገለግል ስትሰራ ኑራለች።
በአጋጣሚ እኔ የሌላ ፓርቲ አባል ሆንኩ። አሁን ላይ የኖርን ይያለነ እሷን ከሆነ ስልጣን አገዷት። እነሱ ጋር እየሰራች ነበር ከመሰራበት ስልጣን አገዷት። እኔንም ጭራሽ ምንም አይነት ጥቅማጥቅም ማግኘት እንደማልችል ብዙ ነገር እንደሚደርስብኝ ምናምን አይነት ነገር ይነገረኛል። ማለት የነሱ አይዲዮሎጂ ተከታይ ካልሆንኩኝ ማን ነው እንደሱ የሚለውት? አሁን ላይ ያሉት እንደው ባስተዳደር ላይ ያሉ ሰዎች ናቸው። ማለት አሁን ባለው በገዢው ፓርቲ አመራር የሆኑ ሰዎች ማለት ነው። ስለዚህ በግልጽ እንደዚህ ብለው ነግረውታል ማለት ነው? አዎ ሚስቴን ከሆነ ስልጣን ያገዷት ባልሽ የሌላ ፖለቲካ ተከታይ ስለሆነ አንቺ ለኛ ፖለቲካ ፓርቲ አታስፈልግንም እና ከዚህ ሹመትም አንሾምሽም የሆነ ሹመት ነበር ሷ መግባት የምትችልበት ሹመት እዚህ ሹመትም አንሾምሽም መነሳት አለብሽ አይነት ነገር ምናምን ብለው አሁን ሌላ ሪስፖንስ ምናምን ላሰጣዋታል። አጋጣሚ ነው ያንድ ፓርቲ ጮንኩኝ እጩኝ ሰውጣ ነው እንግዲህ እነ ነገር ሷ ላይ ሊመጣባት ይችላል። እኔን ከስራዬ ከመታገድኝ ባሊ ካለበት ከጩነቱ ሪዛይን ያድርግላችሁና እኔ ወደ እስራኤል መለሳለቻችሁ አሁንም አታስፈልግኝ ነው ያሏት። ብርሌ ከነቃ ምናምን አይሆንም አይነት ነገር ብለ ሁላ በግድም በመሳሊና ተረት እየተረተ አይነት ነገር ሁላ እንደዛ ማድረግ ጀምረዋል። እሷ ደግሞ አሁን ላለው ለገዢው ፓርቲ አይደለም ጉልበቷን አይደለም ጊዜዋን ህይወቷን ሰጣም መስራናት አቃፍ አለውኝ። በጣም ነው የምትወደው ፓርቲዋን በጣም ነው የምትወደው እኔም በጣም ነው ማከብርላት ስራዋን በእንዳህነ ጉዳይ ዛሬ ምን ሰራሽ ዛሬ ከይቷልሽ ምናምን ብዬ ጠይቂያትም አላቀም። እሷም እንደዛው በፖለቲክ አይዲዮሎጂያችን እንለያያለን በፍቅራችን ግን ሚስቴናስ ባሏ ነኝ። በዚህ ነው እኛ እየኖርን ያለ ነው እና ኢትዮጵያ ውስጥ ያለው ነገር ይሁን ያለው ነገር ትንሽ የሚከብድ የሚያሳዝን ነው። ማለት እኔም ብቻ ካልሆንክ አታስፈልግም አይነት ነገር ነው ይሁን ያለው። ፌደራል ላይና ፌደራል ላይ ያለው የፖለቲካ መዋቅር በጣም ጥሩ ነው አዲስ ነው። እየወረድን ነው ወደ ቀበሌና ወደ ወረዳ እየመጣን ስንሄድ የነበሩት አሁንም ድሮ በመግደልና በማሳደድ ሰውን በማስፈራራት ስልጣን ኮረጆ እየገለበጡ ስልጣን ላይ የከረሙ ሰዎች ናቸው አሁንም ያሉት። እነዛ ሰዎች ይሄን ድርጊት ከማድረግ እንዲቆጠቡና የመንግስት ስሙ እንዳይጠለሽ መስራት የሚችለውን ስራ ቢሰራ ከታች ድረስ ወርዶ መልካም ነው ይላል። አከ የጠፉ ሲሉ ነበር አቶ አለማየው። ከሳምንታት በኋላ አንድ ግጥም ይዘው ተመልሰዋል። ወደ መልእክታቸውን ለፍ። ውድ የዲደብሊው ሬዲዮ ያድማጮች ማደር አዘጋጆች ያበላኝም ይብላ ያጠጣኝ ይጠጣ ምን ይውጤ ነበር ሁሉ እንደኔ ቢያጣ ይያልኩ ወደ ዛሬዋ የስኔ ቋጠሮ ተሸጋገርኩ። ፈተና እንዳሁኑ ሳይሆን የጥንቱ ፈተና ጎበዝ ለመለየት ነበር ለምዘና። በመድራችን ዛሬ ፈተና ተዘርቶ ጎተራው እስኪ ጠብ አለቅ ተመርቶ መሶቡ ሰፌዱን በፈተና ሞልቶ ለራብ ማስታገሻ ፈተና ተበልቶ ገበያ ቢወጡ ፈተና ሸምቶ ሰማይ ቢያንጋጥጡ ተስፋ አድርጎ መና አራት አምስት ደርዘን ይወርዳል ፈተና። እንግዳም ቢመጣ ማን ያፈላል ቡና የተለመደውን ማቅረብ ነው ፈተና። ምን አርገው ሊያመልጡ ከፈተና ከቶ ቅቤ ተራም ቢሆን እሱ መቼ ጠፍቶ ሙዝና ቅቤውን ባንድ አዋህዶ ሲሸጥ ያገኙታል ዋጋውን አዋዶ አንድ ላይ ደባልቆ ሸክላና በርበሬ ይሸጥሎት የለ ፈተና አጅሬ አሸዋና ጤፍም አንድ ላይ ሆኑና ጭነውሎት መጡ አሁንም ፈተና። የበቀለ ከስር ከላይ ትንሽ ደህና ሽንኩርት ተራም ቢሆን አለበት ፈተና። ወገቡም አይሰፋ ቁመቱም አያጥር ይቺን ሸምቱ ከያዙ ጥሩ ብር ውሸቴን አይደለም እግዚአብሔር ይመስክር ይያለ ሲሰብኮት የገዙት አልባሳት እቤት ደርሰው ሲያዩት ባይሆን እንዳሰቡት ልክ ካልሆነ ብሎ በጣም ቢቸገሩ ቢበሽቁ ቢነዶት ቢገርሞት ነገሩ ፈተና ከማለት ምንም አይጨምሩ። ለክፉም ለደጉ ብለው ያኖሩት ለቤት ጣጣም ይሁን ለልጆች ትምህርት ጠቃሚ ያሉትን ገዝተው ሊመለሱ መሃል ዘልቀው ገብተው ወደ ትርምሱ ዞር ብለው ሲያዩ ኪሶ ተገልብጦ ማመን ያቃቶት አይኖ ብቻ ጠፍቶ ቦርሳው ቢሰረቅ ለብዙ ያሰቡት ከፈተና በቀር ምን ስም ሊያገኙለት። ወደ ተጠሩበት ሰርግ ቤት ለመድረስ የክት ልብሶን ለብሰው ጀምረው መገስገስ ጥቂት እንደሄዱ ከኋላው መጥቶ የተበተ ሹፌር ጭቃውን ረሽቶ የለበሱትን ልብስ በጭቃ ቢያበላሽ ፈተና ከማለት ሌላ ሎት ምላሽ። እባክህ አምላኬ ወይ ፈተና ቀንስ ወይም ጥራይን ቶሎ ሚሊዮን ፈተና ሳይወጣ ገንፍሎ አልፋለሁ ባልልም ውድቀቴ እንኳን እንዲያምር አቅል ፈተናውን እባክህ እግዚአብሔር። አመሰግናለሁ። አለማየሁ መላከ ደቡብ ኦሞ ዞን ጂንካ ጤናዳም ሰፈር።
ባለፉት ሁለት ሳምንታት ውስጥ በሆሮ ጉድሩ ወለጋ ዞን ታጣቂዎች በከፈቱት ጥቃት በተለይም የአማራ ብሔር ተወላጆች መገደላቸው ተዘግቧል። በርካቶችም ቆስለውና ታግተው እንደሚገኙ የወረዳው ነዋሪዎች ይናገራሉ። አንድ ስማቸውና ድምጻቸውን ለደህንነታቸው ሲሉ እንዲሰማ የማይፈልጉ የሃሮ ከተማ ነዋሪ በሳምንቱ መጀመሪያ ላይ እንደገለጹልን በርካታ ሰዎች ጥቃት ከተሰነዘረባቸው አካባቢዎች ህይወታቸውን ለማትረፍ ሲሉ ንብረታቸውን በመሸጥ በመሰደድ ላይ ይገኛሉ። ሰዎች ለ100 ኪሎ ሜትር ከ20ሺ እስከ 30ሺ ብር እንዲከፍሉ የሚጠየቁበት ሁኔታም አለ ይላሉ። ልዩ ኃይልና ፖሊስ በአካባቢው እንዳለ የጠቆሙት እኚህ ግለሰብ ሰው መሞቱን አላቆመም፣ እኛም ይጠብቋቸዋል እየተባለን በሳምንት ከ300 እስከ 400 ብር እንድንከፍል እንደረጋለን። መንግስት ለሞቱ ሰዎች እንኳን ነፍስ ይማር ቢል ምን አለ ሲሉ የሃሮ ከተማ ነዋሪው አሁንም መንግስት መከላከያ ሰራዊት ወደ ስፍራው እንዲያዘምት ይጠይቃሉ። በአካባቢው በኦነግ ሸኔ ታጣቂዎች እየተፈጸመ እንደሆነ ስለሚነገረው ጥቃት የተለያዩ የመንግስት አካላትን በስልክ ለማነጋገር ያደረግነው ሙከራ አልተሳካም። የኦሮሚያ የኮሚኒኬሽን ኃላፊውና የፖሊስ ኮሚሽነር ኃላፊው የስልክ ጥሪያቸውን አልመለሱልንም። ሌሎች የወረዳው ባለስልጣናትም ወይ ስልኩን አይመልሱም አለያም የደወልነው ሌላ ቦታ እንደሆነ በመንገር ማንነታቸውን ከመግለጽ ተቆጥበዋል። ሰላም ጤና ይስጥልን፣ ደህና አመሻችሁ። እግዚአብሔር ይመስገን። እንዲጀምሩ በጣም የምከታተለው ፕሮግራም ነው። ደስ ይላል። ለምን ነው? አሪፍ ነው። እግዚአብሔር ይመስገን አለ። ያው ከአዲስ አበባ ነው። ስሜ ግን ይቆይ፣ ማንነቴ ሁሉ ይቆይና ለደህንነት ሲባል የኢትዮጵያ ጉዳይ በጣም አሳሳቢ ጉዳይ ነው። ነገሮች በጣም እንደታሰቡት አይደለም የሚሄዱት። እኛ ባልናቸው ሳይሆን ነገሮች በቃ ሰዎች ባሉት እየሄዱብን ነው። በጣም እግዚአብሔር ይሁነን። ትንሽ ከበድ ይላል። በዚህ ኑሮ አለ፣ በዚህ ፖለቲካው ጫና አለ። ያላማረለት ፖለቲካ ውስጥ ነው ያለን። ለዚህ መፍትሄ እንግዲህ ምን እንደምንጠብቅ ግራ የሚያጋባ ነው። አሁን ከፊታችን የሚመጣ ምርጫ አለ። እሱን አሁን በተስፋ የምንጠብቀው ጉዳይ ነው እና ዜጎች ደግሞ በነጻነት የመንቀሳቀስ መብታቸው ሊከበርላቸው የሚገባ ጉዳይና አንገብጋቢ ጉዳይ ነው። ቀጣዩ መልእክት ከሀረሩ የዜግታችን ተከታታይና ተሳታፊ መቶ አለቃ ውቤ ታሪኩ ነው። እኛና ሀገራችን ይላል የመልእክታቸው ርዕስ። በሀገራችን ግድያና መፈናቀል ከእለት እለት እየጨመረ በመምጣቱ ከኛ አልፎ ለሌላው ሀገርም ራስ ምታት መነጋገሪያ እየሆነ መጥቷል። ይህ በሀገራችን ያለው አለመረጋጋት አመታትን ያስቆጠረ ቢሆንም በተለይ ከመጋቢት 2010 ዓ.ም ጀምሮ የግጭቱ ተደራሽነት አድማሱን እያሰፋ መላ ሀገሪቱን እንደ ደራሽ ውሃ እያጭለቀለቃት ይገኛል። ሁኔታዎች ከ2010 ለውጥ በኋላ መሻሻል ሲገባቸው ግጭቶች፣ ብሔር ተኮር ጥቃቶች እዚህም እዚያም ቦግ እልም እያሉ ለብዙ ዜጎች ህይወት መጥፋትና የንብረት መውደም ምክንያት ሆነው እንደቀጠሉ አሉ። ለዚህ አሳሳቢና ጊዜ ለማይሰጥ ጉዳይ መንግስትና መላው ህብረተሰብ ትኩረት ሰጥተው ሊሰሩበት በተገባ ነበር፣ ግን አልሆነም። ሁሉም የራሱን አጀንዳ ሲያራግብ ይታያል እንጂ የሚገደሉትና የጥቃት ሰለባዎችን ጉዳይ ተከታትሎ መፍትሄ የሚሰጥ አካል አልተገኘም። አሁን በየቦታው የሚታየውን ግድያና ማፈናቀል ሀይ ካልተባለ መጪው የሀገራችን እጣ ፋንታ ምን ሊሆን እንደሚችል ለመገመት ብዙ አይገድም። ዜጎች ተወልደው አፈር ፈጭተው ጭቃ አብኩተው ውሃ ተራይተው ባደጉበት እትብታቸው በተቀበረበት ቦታ እንደ ወራሪ ጠላት ተቆጥረው የሰው ልጅ ህሊና ሊገምተው ከሚችለው በላይ በአሰቃቂ ሁኔታ እየተጨፈጨፉ ነው። መንግስት በሆነው መንገድ ረዥም ጉዞ ተጉዞ ማስቆም ሲገባው በየቀኑ አስክሬን እየቆጠረ ይህን ያህል ሰው በዚህ ቦታ በታጣቂዎች ተገደለ፣ በዚህ ቦታ እንዲሆነ እያለ መርዶ ያረዳናል። ይህ የመርዶ ነጋሪነት ስራ የመንግስት ስራ ነው ብዬ አልገምትም። የመንግስት ስራ መሆን ያለበት የህዝባችንን ደህንነትና የአገርን ዳር ድንበር ማስከበር ነው። ይህን ያላደረገ መንግስት በስልጣን ላይ ሊቆይ አይገባም። ለምን ቢባል ኃላፊነቱን አልተወጣምና። በሌላው ዓለም እንደዚህ ያለ ቀውስ ሲፈጠር በስልጣን ላይ ያሉ ሰዎች ኃላፊነታችንን አልተወጣንም ብለው በራሳቸው ፍቃድ ስልጣናቸውን ይለቃሉ። የኛ ግን በዚህ ወጥቶ በዚህ ወርዶ እያሉ ምክንያት ይደረድራሉ እንጂ ኃላፊነትን አይወስዱም።
እንዲያውም አሁን ላይ በሚታየው ግጭት በቀጥታ የወረዳና የቀበሌ መስተዳደር ባለስልጣናት እጅ ከጀርባው እንዳለበት አንዳንድ ተጎጂዎች ለመገናኛ ብዙሃን ሲናገሩ ይደመጣሉ። ታዲያ አገር እንመራለን የሚሉት የክልልና የፌደራል መንግስታት ባለስልጣናት በእነዚህ ሰዎች ላይ ለምን ጠበቅ ያለ እርምጃ አይወስዱም? ብዙዎች ውድቀታችንን እንደ ድል፣ ድህነታችንን እንደ ብልጽግና ቆጥረው በዚህ የሚኩራሩ ባለስልጣናት አሉ። ውሻ በቀደደው ጅብ ይገባል እንዲሉ የኛ እርስ በርስ መናቆር ለውጮች በር ከፍቶላቸዋል። ይህንን አሁን የደረሰብንን ኪሳራ ልንገታው የምንችለው በተናጠል ሳይሆን ኢትዮጵያውያን በጋራ ስንቆም ነው። ያ ካልሆነ ግን ግድያው፣ ስደቱ፣ ሰብአዊ ቀውሱ ሊቆም አይችልም እና በጋራ እንቆም እያልኩ ለዛሬው ልሰናበታችሁ ብለዋል መቶ አለቃ ውቤ ታሪኩ። እሳቸውም የሙዚቃ ምርጫ አላቸው።